ハロー듀오السلام عليكم ورحمة الله وبركاته يتوددادشونا يتكبراتشو يهارون تيوب تاداميا اندامن ولاتشوهال اندامن عمشتاتشوهال ياغنينون اليو زينا يزاني اللاتشوه متتنال زينا يتسماوك ودى ساود عربيانو የሳውዲ ሲኒማ ቤቶች ከ35 አመታት በኋላ ለመጀመሪያ ጊዜ ዛሬ ሰኞ መከፈታቸውን አረብ ኒውስ ዘገበ። የሳውዲ ሲኒማ ቤቶች በዛሬው ዕለት ለተመልካቾች ክፍት ሆኑ ሲሆን በአኒሜሽን የልጆች ፊልም እንደሚጀምሩና በተንቀሳቃሽ ሲኒማ እንደሚያሳዩ ታውቋል። ሲኒማ ቤቶች ከዛሬ 35 አመታት በፊት በሳውዲ መዘጋታቸው ይታወሳል። የመጀመሪያው የግል ቲያትር ቤት ባለፈው ማርች መከፈቱ ሲታወቅ ለኮንሰርትና ለኮሜዲ ድራማዎች ክፍት ተደርጓል። ለጊዜው ባለጉዳይ ኃላፊዎች ግዚያዊ መቀመጫ ያለው ነውና በቀይ ባህር ዳርቻ የሚገኘውን የባህል አዳራሽና የነሱን ፕሮጀክተር እንደሚጠቀሙ ገልጸው ቀይ ምንጣፍና የፖፕኮርን ፈንዲሻ ማሽንም መዘጋጀቱን ኃላፊዎቹ ይናገራሉ። እስካሁን ድረስ ለሲኒማውም ሆነ ለቲያትር ማዘጋጃ ምንም የተሟላልን ነገር ስለሌለ ራሳችን ጥረት አሉን የምንላቸውን ቦታዎች ለሲኒማ ቤትነት እያመቻቸን ነው ይላል መምዱ ሳሊም የሲኒማ ሰባ ብራንድ ኦርጋናይዘር። ጉዳዩ ሴፕቴምበር 11 ፍቃድ ካገኘ በኋላ ይህን ፊልም በስክሪን ላይ ለማሳየት ወስነናል ሲል ተናግሯል። ሲኒማ በሳውዲ አረቢያ በ1980ዎቹ መጀመሪያ አካባቢ እንደታገደ ይታወሳል። ምክንያቱም ሳውዲ የሙስሊም ሀገር ስለሆነች የወንድና የሴት መቀላቀልን ስለሚፈጥር በዑለሞች ውሳኔ ነበር የታገደው። የሰልማን ልጅ መሐመድ ቢን ሰልማን አልጋውራሽ ሆኖ ከተቀመጠ በኋላ ለሴቶች ስቴዲዮም መግባት፣ መኪና መንዳትና አሁን ደግሞ ሲኒማ መፍቀዱ ይታወቃል። የ28 አመቱ ሱልጣን አልኡቴቢ ትላንት እሁድ ኢሞጂ የተሰኘውን ፊልም ከልጁና ባለቤቱ ጋር ካየ በኋላ ሳውዲ አሁን ደስታ ያላት አገር ሆናለች፣ ካሁን በኋላ መጎለት ቀረ በማለት አስተያየቱን ሰጥቷል። በጣም ምቹ፣ ደስ የሚልና አዝናኝ የሳምንቱ መጨረሻ ምንም እንኳን ዘግይቶ ቢመጣም አልሐምዱሊላህ ሆነም ሲል ነበር ደስታው የገለጸው። በብዙ ሺህ የሚቆጠሩ የሳውዲ አረቢያ ዜጎች ይህንን ለማግኘት ወደ ጎረቤት ሀገሮች ዱባይ፣ ባህሬንና ሌሎች ሀገሮች እንደሚጓዙ ሲታወቅ መንግስት ያን ወጪ እዚሁ ለማስቀረት የዘየደው ነው የሚሉም አሉ። መንግስት 300 አዳዲስ ሲኒማ ቤቶችንና 2000 የጎዳና ስክሪኖችን እስከ 2030 ለመትከል ፕላን እንዳለ የታወቀ ሲሆን 90 ቢሊዮን ሪያል ወይም 24 ቢሊዮን ዶላር እንደመደበና ለ30 ሺህ ሰዎች የሥራ ዕድል እንደሚፈጥርም ይናገራል። የአካባቢውና ራቅ ያሉ ሀገሮች ለቢዝነሱ ሳውዲ ላይ አይናቸውን መትከላቸውን 70% ህዝቧ ወጣት የሆነውን ህዝቧን መረብ እንደ ጣሉባት እየታየ ያለው እንቅስቃሴ ያሳያል ይላሉ። ሁኔታውን የታዘቡ ሁሉንም ነገር እያየሁት ነው፣ ምክንያቱም ሁሉም ነገር ለሳውዲ አዲስ ነውና ትላለች የ30 አመቷ ሲኒማ ተጓዥ ኢብቲሳም አቡ ጧሊብ። እርግጠኛ ነኝ ሁሉም ነገር ይኖራል፣ አክሽን፣ ሮማንስ፣ ቺልድረን ፊልም፣ ኮሜዲ፣ ሁሉም ኢንሻአላህ ትላለች። ሱብሃንአላህ ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ሱብሃነሁ ወተዓላ ሳውዲ አረቢያን ከፈዝሃድ ይጠብቃት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ሃሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሃሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ ሰርች ታደርጋላችሁ። ሰርች ካደረጋችሁ በኋላ የምናስተዋውሳችሁ ነገር ቢኖር ሰብስክራይብ ማድረጋችሁን መርሳት የለባችሁም። ሰብስክራይብ ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ ሰብስክራይብ የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም እቺ ደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሃሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሃሩን ቲዩብን ዩቲዩብ ቻናላችንን ሰብስክራይብ ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።